بزاري فيديو كم نملكة تاتشو مهر مرقنا ولداني الناتي زي سويا يش مساسم بدام كبرنا ايدرق بيش اوه دمو سوو جلم فرعو اسات اوالو اسات اوالو لا جيم تاقاترو كم ملاكة فاهية اشارة من تاني يا سول دي سلام انديت ناچي تكبرا چي تودرا چي چانالي بيت سبوت اندي مادي سوچ ويدي تو مبالالو انكم بسلام ودزي چانال متو زاريم ده سلمدو انانتن زنا فتا ميدرغو فيديوچن يجيلاچو كت كتفبيالو كنانتو ميتبقو مول فيديو تمركتاچو زنا فتا مادت بچا نو فيديون گن كمجمراچو بفيت فولاچوم لايك لايك مادرگاچون انداترسو لچانالو مادي سيوناچو سوچ چانالون سبسكرايب بمادرگ بيت سب اندتونو طيقالو ملكام قويتسا يما አሁን የቆምከባት ፕላኔት ምን ትባላለች? look at this somebody come look at this ፕላኔቷ አዲስ አበባ ናት yourself the season so ሌላ ታሪክ ውስጥ ነን ሌላ ታሪክ ውስጥ ነን አንድሮ ሲያሸንፍ ምን ሊሸለም ይችላል? መኪና የፓርላማ አፈጉባኤ በእጁ ምን ሊይዝ ይችላል? አንድን ሰው መከረሹ አልሰማ ካለ ምን ልትይ ትችያለሽ? ድንጋይ ራስ የድሮሶ ቢስተ አረገዘ ቢ አሉታሉ ማን ወንድ ብላ አላሉ ማን ወንድ ብላ አይ ማማዝነስ የድሮሶ አሉ ሚስተ አረገዘች ሲሉት ማን ወንድ ብላ ነው ያለው ማማዝነስ ምን ሊሉ ፈልጎ ነው ማለት አባባራቸው ገርሞኝ አስቆኛል ግን ምን ሊሉ ፈልጎ ነው እስቲ የገባው ሰው ካለ ኮሜንት ያርግልኝ ደሙዬ ጨንቀላትሽ ላይ ያለው ፈረስ ያስጠላል ለቼም ተገትሮ ከሚላከፋ ሀያ ይሻላል ዲዋላቾ እግዚአብሔር መስከን በያይነቱ አለ አዎ አለ ስንት አይነት ነው አምስት አይነት ምን ምን አይነት ኮመን ድንች ከክ መስር ሽሮ ኦሮ ወዩ ወጣው ሆዴ ተስለምጂ ይላል ዋጋው ስንት ነው 40 ብር ብቻ ሰው ሲበዛላችሁ ዘረፋ ነው ምትዝጎ ባለፈው 35 ዳር ይበለው ጨመረ አሁን ጨመረ ኑሮ እስቲ ሆና ዳት ሞቅ ሞቅ አርጋ አንጣው ይላል ሞቅ ሞቅ ማት በዛ በዛ ማለት ነው አሃ ማሞቅ ሰ ነጠኑን በዛ በዛ አ እሺ አቀረባለ ከዛ ይበላል ይጠጣል ይሄዳል ማለት ነው በማግስቱ ሲመጡ አንተ ይጠይ እንዳዲስ ይጠይቃል ያው ሰውዬ እዛው ቤት በማግስቱ ይመጣል እንዴት ነው በየአይነቱ አለ ተላንቱ እሺ አዎ አለ ዛሬ ግን አራት አይነት ነው ስላለ ማለት አንዱ ሊያልቅ ይችላል ድንገት ምኑ ነው የጎደለው ትንቹ አረ ወዩ ዝም ለየለን አትለኝ ብሮቲን ያለ ወድንቹ አረ አይኖቼ አዩ ካልቃም ኩባቸው በልጅነት ኢየሱሳ ሲያቸው የትልክሱ የቤ ተሰማኝ እንግዳን እግር ተርፉዱ ካክ ነው ሳይቀሙ ማደር ዓለም ታየችኝ ባንቹ ወስቱና በሱሴ ኩራዝ በበርጃ ጤና በርጃ ጤና ራብሳ ያስቀማ ታባቴ መርቀና ወልዳኝ እናቴ የለለ የለለ አረገኝኔ ማጨስ ለብቻው ምንድነው ጫትም ከሴ ጋር ሙዳለው ማየት ባልችልም ባራራ እዩት መርቀኝ ሳበር አፉና ያይ ትልቅ ሰውዬ እንግዲህ ወይ ዘጠነኛው ሻለ ፋዘር እንግዲህ ምን ነክቷቸው እንደሆነ እኔ አላቅም አይቱ ታጥዋት አይሽን ታሸናነት አይቂጣቃቃቱ እኛ ካረጀነ ከወደቅነ መጡ እናንተ ወይዛዝሮች ምን እንጋብዛችሁ እናንተ ቆጃጅዮች ምን እናርግላችሁ እቃ ከሸከፍነ ከመሸመታችሁ
አረ ፋዘር ምንድን ነው ፋዘር ምንድን ነው? እስካሁን ደግሞ የሚገርም የስራ ዲሲፕሊን ላሳያችሁ። የምር አካውንታንት ነውና እንዴት ሂሳብ እንደሚሰራ ማለት ነው ለብዙ መንግስት ቢሮ ላላችሁ ሰዎች ምሳሌ ነው። በተለይ ሂሳብ ክፍል ላላችሁ ሰዎች ማለት ነው እዩት እንዴት እንደሚሰራ እዩት። ኮምፒውተር ራሱ እንደዚህ ነው በላቡ ነው ደግሞ እንትን ይደረስ ወይ አስኪያውን ደግሞ ማሳሰቢያ ሰምተን መለስ አጠሪያለች ማሳሰቢያ አለች። ከጆሮም ባጠባቂ ተቋም የተሰጠ ጥብቅ ማሳሰቢያ የምስኪኑ ህዝባችን ጆሮ ከሰበር ዜና አረፍኩ ሳይል ኤም ቫይረስ በተባለ ተዋሲያን በተጠቃ የዘፋኝ ነኝ ባይ ቡድን እየደነዘዘ ይገኛል። ዘፋኞቹ በዋናነት የሚያሳዩት የበሽታው ምልክቶች ምንኛ እንደሆነ ፈጣሪ ወቀው ቃላት አልባ ግጥም ሳይሆን ስድንባብ ደርድሮ ማላዘን የነጠላ ዜማ ልክፍት ስለተጠናወታቸው በአንድ ጊዜ ለግራም ለቀኝም ጆሮ ሁለት ነጠላ ዘፈን የመልቀቅ አባዜ ከምንም በላይ ደግሞ ኩሪያ ጠገብ ቢሆኑ እንቁራሪት በስንት ጣዕሟ የሚያስብል አይ የሚል ባዕድ የሆነ ድምፅ የሚያወጡ ናቸው። ስለሆነም ምን ያህል ብታውቁትም ራሱ አጠገባችሁ ያለ የዚህ ስግጥና ቫይረስ ተጠቂ ያላዛኝ ጆሮአችሁን ከማድማቱ በፊት በጆሮ አንጠልጥላችሁ ለህግ አካላት በማቅረብ ኃላፊነታችሁን ተወጡ። ሌላው ከጆሮ ደግፍ በሽታ ጋር ቀጥተኛ ዝምድና ያላቸው በአንድ ዜማ 50 ዘፈን የሚያስለቅቁልን አቀናባሪዎች ተብዬ በብዛት ድብቅ ስቱዲዮ ውስጥ ስለሚውሉ በቀላሉ ልናገኛቸው አልቻልንም። ስለሆነም ህዝባችን አሁንም ለጆሮ ጤና በርትቶ እንዲጸልይና ለጊዜው በተወዳጆቹ ሙዚቃዎች ራሱንና ጆሮውን እንዲጠግን እንመክራለን። በ000 ነጻ መስመር ይኸው ቀፋፊ ድምፅ ብለው የኩታራውን ዘፋኝ ስም በመጥቀስ የህዝብን ጆሮ ከስቃይ ይታደጉ። አንቱ ከንቱ የጆሮን ባጠባቂ ተቋም እኔ ሃኒሽት ነኝ። ዋዋን ማንንም አልሰማም። እሰጣዋለሁ እኔ ሃኒ ነኝ። ልስጠው እንጂ እኮ ልስጣችሁ አላልኩም። ልስጠው ነው ያልኩት። ኧረ ስጩ ምን አገባን? ምን እንደምትሰጪ ፈጣሪ ወቀው። ስጩ ምን አገባን እኛ። ከተማ ውስጥ ውጊያ ላይ ነው። ፈዘሎ አሁን መሽጓል። እሺ ከዛስ? አንድ ሁለት ሰው ጥሏል። አሁን ደግሞ ይሄ በቃ ኢንቪዚብል ነው፣ እንዳይታይ ነው። ይሄ በለው ፈዘሎ የከተማ ዘመቻ ነው። እንግዲህ የከተማ ዘመቻ ነው። ከዚህ ቀደም ወላጆች ልጆቻቸውን ስንት ዓመት ሲሞሉ መግረፍ ያቆሙ ነበር? 18 የስንት ዓመት ልጅ ነው ያላችሁ? አንድ ዓመት ከሶስት ወር። አንድ ዓመት ገና 17 ዓመት ትገርፉት። አይ ነጻነት ነጻነት ትለያለ እኮ አንተ ገና 17 ዓመት ማማለል ነው። ወንዶችን አሁን በእናንተ በአማርኛው እንደዚህ ያረጋችሁ አይደለ? እኛ ደግሞ እንደዚህ ያው እንደዚህ ያረጋችሁ ስትጠቀስ ሁሉንም እንድትጨፍረኝ እንድትመርጣለ ራስ የሆነውን ሰው አሁን እዚህ ጋር ካለ እዚህ ጋር እንድትፈልጋለ ከዛን እንድትላለ እንደ መጥሪያ ነው። ስለዚህ እያማለልሽ ነው ማለት ነው? እያማለልን ነው። ደስታ መግለጫ ነው። ደስ ስለን የምንጫወትበት ደስ ስለን የምናበስርበት ባህላችን ነው። የኢትዮጵያችን መገለጫ የሆነችው እቺ እንስት የሆነች ዜማችን ናት ማለት ነው። ሚየ ወላላ ባባ ወንከደደ ባባ ወንከደ ወገን። አረ ምን ማአት የመጣብን ደግሞ። ትናንት አንድ ኢንተርቪው ያዩ የነበረ 35 ዓመት በትዳር እንዴት ቆያችሁ ተብሎ ሰው ይስጠይቅ ምን ቢል ጥሩ ነው። የሰርጋችን ቀን ገና ቤት እንደገባን አንዴ ስጮብኝ ጆሬ ደነቆረ፣ መስማት አቆምኩኝ። እኔም የሞት ሞቴ አንድ ቦክስ ሰድ ጉሮሮ አላርኳት፣ መናገር አቆመች። ከዛ በኋላ ክፉና ደግ ተነጋግረን አናውቅም። ትዳራችንም ጸና አላለም። ሚገርም ትዳር ነው። የትዳር ተምሳሌት ብሎ ደግሞ ከላይ ጽፈዋል። ነክቷት እንደዚህ ሆና እንግዲህ አደባባይ ላይ እንደወጣች አላቅም። ግን እስቲ ኮሜንቶችን ላንብብላችሁ። ማለት በጣም ያሳቁኝ ኮሜንቶች አሉ። ኢትዮጵያውያን ነው እንዲያጠባሽ ስልኬ ነው ጠላቴ፣ በጄል ነው እንዲያስተኛሹ፣ የኢትዮጵያ ኢኮኖሚ እንደዚህ አልወደቅም፣ የጸጉር ዞማ ነበር ማውቀው። እስክሮል አድርጌው ራሱ ቀጣይ ቪዲዮ ላይ ግማሸዋል። የዚህ ይለያል፣ የዚህ ይለያል።
ኧረ ባካችሁ እና ተጣሉልኝ ብትስማማ ይሻልም እንዴ እኛ እኮ ኢትዮጵያ ዝም በል ትናሻ አንተ ማንነና ነው ለኛ ኧረ ይሄን መውቀጥ አሉት ይሄን በሉት ኧረ እንደውም ይወጋ ይወጋ እኔ ሰቀል ባይ ነኝ እንቁንጣ በክት የንግዴ ልጅ ኧረ ዝም በል የሳር ውስጥ ጠባብ እንደውም እጅ ለእጅ ተያይዘን ነው ከው አንቱ ለሶስ ገራገሉት እንግዲህ ማለት ሰው ማስታረቅ በተለይ ጥላይ በጣም ከባድ ነው እንግዲህ ገብታችሁ በማል ብዙ ነገር ይደረሰባችሁ ሰዎች ትኖራላችሁ ማለት እኔም ገጥሞኛል የሆኑ ሰዎች ሲጣሉ ማለት አታስታርቁ አይደለም ግን አንዳንዴ በጣም ከባድ ፈተና አለ ማለት እናንተ ልትገላግሉ ይልታስታርቁ ገብታችሁ መሃል ላይ ነገር ወደ እናንተ ነው ዞሮ የሚመጣውና ሳይው እሱን ያስተውሰኝ አሁን ደግሞ ማለት ነው ቲክቶክ ላይ ተለቀቀ አንድ ቪዲዮ አለ በድሜ ትንሹ ፓስተር ተብሎ ነው የተለቀቀው እስኪ እንመልከተው ናት አይጀክፉ መንፈስ ና አጥቶ አጥቶ ኤላ ከጠላታችሁ እጅ ነገራችሁ ተላጠቃችሁ ኤላ ሃሌሉያ ኢየሱስ ኮፍታዳ ፍቅር አዲስ እንግዲህ ሰይፉ ሾው ላይ ቀርበ ባንድ ወቅት ትንሽ ፈን የሚያደርግ ነገር ተናግራ ነበር እስኪ እንመልከተው አሁን ስንት ልጆች አፈራችሁ ብለህ እኔ ካበበ 3 ልጆች መንታ ነው ያስወለደኝ መንታ ነው ስለዚህ የሆነ መንታ ማስወለድን ያበበን ሆቢውን ሆቢ ያስመሰለ መንታን ያስወለደ ያው ከሱ በፊት እኔ ልጆች ነበርኩኝ ሁለት ልጆች ልክ ባሌ ሲሞት ወጣት ስለሆንኩኝ መሯሯጥ እንዳይኖር እንደገና በትዳር መሆን ጥሩ ነው ስለዛ ሁለት ልጆች እሱ ጋር ይስገባ እግዚአብሔር ደግሞ መንታ ለሱ ለተሰጠኝ አይ ባላንስ አረግ ኃይለኛው ጥያቄ ልጅ ሆነን ውሃ ስጡትላችሁ ያርጋችሁ ያስደረጋችሁኝ ልጆች የት ነው እንዴት ነው የት ነው የት ናችሁ አላችሁ እኔ በልጅነቴ ሬሳ ሳላችሁ ውሃ እኮ ሬሳ ማጠቢያ ነው ስጭኝም ብዬ ሁላ እንዳወራ መጥፎ ቃል ያረጋችሁኝ ልጆች የት ናችሁ ምን እሺ ውሃ ሚኒስቴር ቀጠራችሁ ምን አረጋችሁ እስቲ በህይወታችሁ ምንድነው ጥቅሙ አልገባኝ አስረዱ እንደውም ለውሃ መጥፋት የኢትዮጵያ የውሃ መጥፋት ችግር እናንተ ናችሁ ተጠየቅስ ትስገበገቡ ማለት አይ ብሌም ዩ የእውነት ቪዲዮን ሳይ ወደ ድሮ ወደ ልጅነት ነው የወሰደኝ እና ያው ልጅ ሆናችሁ ትምህርት ይት እንግዲህ ውሃ ምናምን ስትሉ እነታ ነው ባይላንድ እንካ እጭን ብቻ ነው የሚሰጠ ተብሎ ማለት ነው ከዛ ደግሞ ኤምቢሲ ይባል ምንድነው ይሄ ደግሞ ለሬሳ ማጠቢያ ምናምን ይባል ነገር አለና ወደ ኋላ ነው መለሰኝ አታ ለመምሰል በጣም ትታገላለህ በዚህ ቀናሽ ደግሞ በእድሜ ብትኖር ስድስቶቹ ረሳቸው ምንድነው ስድስቶቹ ስድስት ፍሬ ከፈልፍሎ የወጣውን ከግርህ ላይ አጠራጥር የሚያክል ሙጀሌ አንቺ ብለህ ነው እሱ የታች ሰፈር ሰዎች አንቺ ወደ ታች ልትፈስቲ ምን እንደሚሉሽ ታውቂያለሽ ይባልና ምስ ትየ መጻፍ አለፈች ነው የሚሉት መጻፍ እኮ ነው የሚሉሽ ለምን እግሪሽ እንደዚህ ስለሆነ አንዳንዴ ስድስት ሰዓት ከሩብ ላይ ያሳያል ወሬ የነዚህ ሰዎች ቪዲዮ ሁሌ በጣም ነው ድክም የሚያደርግ ያኔ እንዴት እንደሚመጣላችሁ አላውቅም የሌለንም ይሞላላችሁ ዛሬ ቪዲዮ እንግዲህ የተመለከታችሁትን ይመስል ነበር ቪዲዮን ስትጀምሩ ላይክ ያላደረጋችሁ ሰዎች ፕሊስ ቪዲዮን ላይክ አድርጉት ለቻናሉ ማዲስ ይሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰቡን ላለው በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ እስከዛው ሰላማችሁን ያብዛው ቻው